ሰላም ጤና ይስጥልኝ የቻናሌ ቤተሰቦች። በዚህ በክፍል ስድስት ሜትሪክስን በተመለከተ ማድረግ የምንችላቸው ኦፕሬሽኖች ሙሉ በሙሉ ማለትም አዲሽን ኦፍ ሜትሪስስ፣ ሰብትራክሽን ኦፍ ሜትሪስስ፣ መልቲፕሊኬሽን ኦፍ ሜትሪክስ ባይ ስካለር እና መልቲፕሊኬሽን ኦፍ ቱ ሜትሪስስ ጠቅለል አድርገን ለማየት የሚያስችለንን ጥያቄ ሶልቭ እናደርጋለን። ጥያቄውን ይህን ይመስላል። ደብሉ እኩል ይሆናል ይህ ሁለት በሁለት ሜትሪክስ ሆኖ የመጀመሪያ ሮ ኤለመንቶች ሁለት ኔጌቲቭ ሁለት እና ሁለተኛው ሮ ኤለመንቶች ሶስት ኔጌቲቭ አንድ። ኤክስ እኩል ይሆናል ሁለት በሶስት ሜትሪክስ ሆኖ ኤለመንቶቹ ኔጌቲቭ አንድ ዜሮ አንድ እና ሁለት ሶስት ኔጌቲቭ ሁለት። ዋይ እኩል ይሆናል በተመሳሳይ ሁለት በሶስት ሜትሪክስ ሲሆን ኤለመንቶቹ ሶስት ኔጌቲቭ ሶስት ኔጌቲቭ አራት እና ኔጌቲቭ አምስት ኔጌቲቭ ሁለት አራት እና ዜድ እኩል ይሆናል ሁለት በሁለት ሜትሪክስ ሆኖ ኤለመንቶቹ ስድስት ኔጌቲቭ ሰባት እና አምስት ስምንት ናቸው። ሁለት ሜትሪክሶች ኤ እና ቢ የእነዚህ ሜትሪክሶች ልዩነትና ድምር ተደርገው የተሰጡን ሜትሪክሶች ማለትም ኤ እኩል ይሆናል ዜድ ሲቀነስ አራት ደብሊው እና ቢ እኩል ይሆናል ሁለት ዋይ ሲደመር ሶስት ኤክስ ቢሆኑ ኤ ሲባዛ ቢ እና ቢ ሲባዛ ኤ ካልኩሌት አድርግ ነው የሚለው። ኤ ሲባዛ ቢ ወይም ቢ ሲባዛ ኤ ካልኩሌት ወደ ማድረጉ ከማምራታችን በፊት ሁለቱን ሜትሪክሶች ማለትም ኤ እና ቢ ካልኩሌት ማድረግ ይኖርብናል። ምክንያቱም እነዚህ ሜትሪክሶች የተሰጡን ኤለመንቶቹ እየተጠቀሱ ሳይሆን የሁለት ሜትሪክሶች ልዩነት ወይም ድምር ተደርገው ነው። ስለዚህ ሜትሪክስ ኤ እኩል ይሆናል ሜትሪክስ ዜድ ሲቀነስ አራት ደብሉ፣ ይህም እኩል ይሆናል ሜትሪክስ ዜድ ማለት ይህ ከላይ የተሰጠን ሁለት በሁለት ሜትሪክስ ነው ሲቀነስ አራት ደብሉ ማለት አራት ሲባዛ ሜትሪክስ ደብሉ ማለት ነው። ይህም እኩል ይሆናል የሜትሪክስ ዜድ ኤለመንቶች እንደነበሩ ሲቀነስ ይህ ከስኩዌር ብራኬት ውጭ ያለው አራት ስኩዌር ብራኬት ውስጥ ያሉትን እያንዳንዳቸው ኤለመንቶች ያባዛል። ማለትም አራት ሲባዛ በሁለት እኩል ይሆናል ስምንት፣ አራት ሲባዛ በኔጌቲቭ ሁለት እኩል ይሆናል ኔጌቲቭ ስምንት፣ አራት ሲባዛ በሶስት እኩል ይሆናል አስራ ሁለት እና አራት ሲባዛ በኔጌቲቭ አንድ እኩል ይሆናል ኔጌቲቭ አራት። በክፍል አራት ቪዲዮ በሰፊ እንደተነጋገር ነው ሜትሪክስ ሰብትራክሽን ላይ የምናደርገው በሁለተኛው ሜትሪክስ ላይ ያሉ እያንዳንዱ ኤለመንቶች በመጀመሪያው ሜትሪክስ ላይ በተመሳሳይ ሮ እና ኮለመን ላይ ካሉ ኤለመንቶች መቀነስ ነው። ይህም ሲባል ሜትሪክስ ዜድ ላይ ሮ አንድ ኮለመን አንድ ማለትም ስድስት ሲቀነስ አራት ደብሊው ብለን ካልኩሌት ያደረግነው ላይ ሮ አንድ ኮለመን አንድ ማለትም ስምንት፣ የዜድ ሮ አንድ ኮለመን ሁለት ማለትም ኔጌቲቭ ሰባት ሲቀነስ አራት ደብሊው ላይ ሮ አንድ ኮለመን ሁለት ማለትም ኔጌቲቭ ስምንት፣ የዜድ ሮ ሁለት ኮለመን አንድ ማለትም አምስት ሲቀነስ አራት ደብሉ ላይ ሮ ሁለት ኮለመን አንድ ማለትም አስራ ሁለት፣ የዜድ ሮ ሁለት ኮለመን ሁለት ማለትም ስምንት ሲቀነስ የአራት ደብሉ ሮ ሁለት ኮለመን ሁለት ማለትም ኔጌቲቭ አራት፣ ስድስት ሲቀነስ ስምንት እኩል ይሆናል ኔጌቲቭ ሁለት፣ ኔጌቲቭ ሰባት ሲቀነስ ኔጌቲቭ ስምንት ማለት ኔጌቲቭ ሰባት ሲደመር ስምንት ነው። ምክንያቱም ይህ ሲቀነስ ወይም ኔጌቲቭ በኔጌቲቭ ሲባዛ የሚሰጠን ፖዘቲቭ ነው። ስለዚህ ኔጌቲቭ ሰባት ሲደመር ስምንት እኩል ይሆናል አንድ፣ አምስት ሲቀነስ 12 እኩል ይሆናል ኔጌቲቭ 7 እና 8 ሲቀነስ ኔጌቲቭ 4 ማለት 8 ሲደመር 4 ነው። ይህም እኩል ይሆናል 12 ነው። ስለዚህ ሜትሪክስ ኤ ወይም ዜድ ሲቀነስ 4 ተብሎ የተሰጠን ሜትሪክስ ይህ 2 በ2 ሜትሪክስ ነው። ወደ ሜትሪክስ ቢ ስናመራ ይህ ሜትሪክስ ካልኩሌት የምናደርገው ሜትሪክስ ዋይን በ2 እንዲሁም ሜትሪክስ ኤክስን በ3 አባስተን የምናገኛቸው ውጤቶች በመደመር ነው። ስለዚህ ቢ እኩል ይሆናል ሁለት ሲባዛ ሜትሪክስ ዋይ ሲደመር ሶስት ሲባዛ ሜትሪክስ ኤክስ። በስካለር መልቲፕሊኬሽን ቴክኒክ እንደተነጋገር ነው ከስኩዌር ብራኬት ውስጥ ያሉት እነዚህ ሁለቱ ቁጥሮች በስኩዌር ብራኬት ውስጥ ያሉትን እንዲያንዳንዳቸው ቁጥሮች ያባዛሉ። ማለትም የመጀመሪያው ሜትሪክስ ላይ ሁለት ሲባዛ በሶስት እኩል ይሆናል ስድስት፣ ሁለት ሲባዛ ኔጌቲቭ ሶስት እኩል ይሆናል ኔጌቲቭ ስድስት፣ ሁለት ሲባዛ ኔጌቲቭ አራት እኩል ይሆናል ኔጌቲቭ ስምንት፣ ሁለት ሲባዛ ኔጌቲቭ አምስት የሚሰጠን ኔጌቲቭ አስር ነው። ሁለት ሲባዛ ኔጌቲቭ ሁለት እኩል ነው ኔጌቲቭ አራት፣ ሁለት ሲባዛ በአራት እኩል ይሆናል ስምንት ሲደመር ወደ ሁለተኛ ሜትሪክስ ስንሄድ ሶስት ሲባዛ በኔጌቲቭ አንድ እኩል ይሆናል ኔጌቲቭ ሶስት፣ ሶስት ሲባዛ ዜሮ እኩል ይሆናል ዜሮ፣ ሶስት ሲባዛ በአንድ እኩል ይሆናል ሶስት፣ ሶስት ሲባዛ በሁለት እኩል ነው ስድስት፣ ሶስት ሲባዛ በሶስት እኩል ይሆናል ዘጠኝ እና ሶስት ሲባዛ በኔጌቲቭ ሁለት እኩል ይሆናል ኔጌቲቭ ስድስት ናቸው። በክፍል አራት ቪዲዮ ላይ በጥልቀት እንደተነጋገር ነው ሜትሪክስ መደመር ላይ የምናደርገው ሁለቱ ሜትሪክሶች ላይ በተመሳሳይ ሮ እና ኮለመን የሚገኙትን ቁጥሮች መደመር ነው። ይህም ሲባል ስድስት ሲደመር ኔጌቲቭ ሶስት፣ ኔጌቲቭ ስድስት ሲደመር ዜሮ፣ ኔጌቲቭ ስምንት ሲደመር ሶስት፣ ኔጌቲቭ አስር ሲደመር ስድስት፣ ኔጌቲቭ አራት ሲደመር ዘጠኝ እና ስምንት ሲደመር ኔጌቲቭ ስድስት ናቸው።
6 يدمر نيجاتيف 3 كلونال 3 نيجاتيف 6 يدمر 0 كلونال نيجاتيف 6 نيجاتيف 8 يدمر 3 كلونال نيجاتيف 5 نيجاتيف 10 يدمر 6 كلونال نيجاتيف 4 نيجاتيف 4 يدمر 9 كلونال 5 እና 8 يدمر نيجاتيف 6 كلونال 2 ናቸው። በአሁን ሰዓት በፎርሙላ መልክ የተሰጡን ሁለቱ ሜትሪክሶች ካልኩሌት አድርገን a ኩሎናል ይህ 2 በ2 ሜትሪክስ እና b ኩሎናል ይህ 2 በ3 ሜትሪክስ አገኝተናል። ከዚህ በኋላ የሚጠበቅብን የሜትሪክስ ማልቲፕሊኬሽን ህጎች ተከትለን a ሲባዛ b እንዲሁም b ሲባዛ a ካልኩሌት ማድረግ ነው። a b ኩሎናል a ሲባዛ b ነው። በቀጥታ ሁለቱን ወደ ማባዛት ከማምራታችን በፊት መባዛት ይችላሉ ወይስ አይችሉም የሚለውን የሁለቱ ሜትሪክሶች ኦርደሮች መሰረት አድርገን ቼክ ማድረግ ይኖርብናል። ሜትሪክስ a ሁለት ሮዎች እና ሁለት ኮለመኖች ስላሉት ሁለት በሁለት ሜትሪክስ ነው። ሜትሪክስ b ደግሞ ሁለት ሮዎች እና ሶስት ኮለመኖች ስላሉት ሁለት በሶስት ሜትሪክስ ነው። የመጀመሪያው ሜትሪክስ ኮለመኖች ከሁለተኛው ሜትሪክስ ሮዎች በቁጥር እኩል ስለሆኑ ሁለቱ ሜትሪክሶች ማባዛት እንችላለን ማለት ነው። በሌላ አገላለጽ ሁለቱ ሜትሪክሶች እርስ በርስ ለመባዛት የሚያስፈልገውን መስፈርት ማለትም የመጀመሪያው ሜትሪክስ የኮለመኖች ቁጥር ከሁለተኛው ሜትሪክስ የሮዎች ቁጥር እኩል ስለሆኑ ሁለቱ ሜትሪክሶች መባዛት ይችላሉ ማለት ነው። በማባዛት ሂደት የምንከተለው የመጀመሪያው ሜትሪክስ እያንዳንዱ ሮ የሁለተኛው ሜትሪክስ እያንዳንዳቸው ኮለመኖች እንዲያባዛ ማድረግ ነው። በሮና በኮለመን ላይ ከአንድ በላይ ኤሌመንቶች ስላሉ ማባዛቱን የምናደርገው የሮ የመጀመሪያው ኤሌመንት ከኮለመኑ የመጀመሪያው ኤሌመንት እንዲሁም የሮ ሁለተኛው ኤሌመንት ከኮለመኑ ሁለተኛው ኤሌመንት ጋር አባዝተን ሁለቱን ብዜቶች መደመር ነው። ስለዚህ AB ኩሎናል የሜትሪክስ A ሮ 1 ሲባዛ የሜትሪክስ B ኮለመን 1 ይህም የምናባዛው የሮ የመጀመሪያው ኤሌመንት ማለትም ኔጌቲቭ 2 ሲባዛ የኮለመን 1 የመጀመሪያው ኤሌመንት ማለትም 3 ሲደመር የሮ 1 ሁለተኛው ኤሌመንት ማለትም 1 ሲባዛ የኮለመን 1 ሁለተኛው ኤሌመንት ማለትም ኔጌቲቭ 4 ተመሳሳይ አካሄድን ተከትለን ሮዎችን በኮለመኖች ስናባዛ የኤ ሮ 1 ሲባዛ የቢ ኮለመን 2 እኩል ይሆናል ኔጌቲቭ 2 ሲባዛ ኔጌቲቭ 6 ሲደመር 1 ሲባዛ በ5 የኤ ሮ 1 ሲባዛ የቢ ኮለመን 3 እኩል ይሆናል ኔጌቲቭ 2 ሲባዛ ኔጌቲቭ 5 ሲደመር 1 ሲባዛ በ2 በተመሳሳይ የኤን ሮ 2 በእያንዳንዳቸው የቢ ኮለመኖች ማባዛት ይኖርብናል። ስለዚህ የኤ ሮ 2 ሲባዛ የቢ ኮለመን 1 እኩል ይሆናል ኔጌቲቭ 7 ሲባዛ በ3 ሲደመር 12 ሲባዛ ኔጌቲቭ 4 የኤ ሮ 2 ሲባዛ የቢ ኮለመን 2 እኩል ይሆናል ኔጌቲቭ 7 ሲባዛ በኔጌቲቭ 6 ሲደመር 12 ሲባዛ በ5 የኤ ሮ 2 ሲባዛ የቢ ኮለመን 3 እኩል ይሆናል ኔጌቲቭ 7 ሲባዛ በኔጌቲቭ 5 ሲደመር 12 ሲባዛ በ2 ኔጌቲቭ 2 ሲባዛ 3 እኩል ይሆናል ኔጌቲቭ 6 ሲደመር 1 ሲባዛ በኔጌቲቭ 4 እኩል ይሆናል ኔጌቲቭ 4 ኔጌቲቭ 2 ሲባዛ ኔጌቲቭ 6 እኩል ይሆናል 12 ሲደመር 1 ሲባዛ በ5 እኩል ይሆናል 5 ኔጌቲቭ 2 ሲባዛ በኔጌቲቭ 5 እኩል ይሆናል 10 ሲደመር 1 ሲባዛ በ2 እኩል ይሆናል 2 ኔጌቲቭ 7 ሲባዛ በ3 እኩል ይሆናል ኔጌቲቭ 21 ሲደመር 12 ሲባዛ በኔጌቲቭ 4 የሚሰጠን ኔጌቲቭ 48 ኔጌቲቭ 7 ሲባዛ በኔጌቲቭ 6 የሚሰጠን ፖዘቲቭ 42 ነው ሲደመር 12 ሲባዛ በ5 እኩል ይሆናል 60 ኔጌቲቭ 7 ሲባዛ በኔጌቲቭ 5 እኩል ነው ፖዘቲቭ 35 ሲደመር 12 ሲባዛ በ2 እኩል ይሆናል 24 ኔጌቲቭ 6 ሲደመር ኔጌቲቭ 4 እኩል ይሆናል ኔጌቲቭ 10 12 ሲደመር 5 እኩል ይሆናል 17 10 ሲደመር 2 እኩል ይሆናል 12 ኔጌቲቭ 21 ሲደመር ኔጌቲቭ 48 እኩል ይሆናል ኔጌቲቭ 69 42 ሲደመር 60 እኩል ይሆናል 102 እና 35 ሲደመር 24 እኩል ይሆናል 59 ናቸው። ስለዚህ AB የሁለት በሶስት ሜትሪክስ ነው። ሁሌም መዘግናት የሌለብን ነገር አባዝተን የምናገኘው ሜትሪክስ ላይ የሚኖሩ ሮዎች የመጀመሪያው ሜትሪክስ ላይ ካሉን ሮዎች እንዲሁም አባዝተን የምናገኘው ሜትሪክስ ላይ የሚኖሩን ኮለመኖች ሁለተኛው ሜትሪክስ ላይ ካሉን ኮለመኖች በቁጥር እኩል መሆን ይኖርባቸዋል። እዚህም ውጤት ላይ ሮዎቹ ከሜትሪክስ A ሮዎች ጋር እኩል ናቸው። ኮለመኖቹ ከሜትሪክስ B ኮለመኖች ማለትም ከሁለተኛው ሜትሪክስ ኮለመኖች ጋር እኩል 3 3 ናቸው። ወደ BA ካልኩሌሽን ስናመራ የመጀመሪያው ሜትሪክስ የምንለው B ሲሆን ሁለተኛው ሜትሪክስ ደግሞ A ነው በአቀማመጣቸው ቅደም ተከተል ማለት ነው። B ሁለት ሮዎችና 3 ኮለመኖች ስላሉት 2 በ3 ሜትሪክስ ነው። A ደግሞ ሁለት ሮዎችና 2 ኮለመኖች ስላሉት 2 በ2 ሜትሪክስ ነው። የመጀመሪያው ሜትሪክስ ማለትም የ B ኮለመኖች ከሁለተኛው ሜትሪክስ ማለትም ከA ሮዎች ጋር በቁጥር እኩል ስላልሆኑ ሁለቱ ሜትሪክሶች በዚህ ኦርደር ማባዛት አንችልም። በሌላ አገላለጽ
بي اي የሚባል ሜትሪክስ የለም ማለት ነው ለዚህ ክፍል ያዘጋጀውላችሁ ይሄን ይመስላል ሶስቱም የሂሳብ ስሌቶች ሜትሪክሶች ላይ እንዴት አፕላይ እናደርጋቸዋለን የሚለውን የተረዳችሁ ይመስለኛል ግልጽ ያልሆነላችሁ ነገር ካለ ኮሜንት ላይ ጻፉልኝ ሰብስክራይብ ላይክ እና ሼር አድርጉ ሰላማችሁ ይብዛ